እሺ ስለ ጌታቸው ባራለሁ የመጣሁት ከድሬዳዋ ነው። ለእግዚአብሔር ክብር ለመናገር እዚህ ፍለፊታችሁ ቆምኩት። ከዛሬ 3 ወር ኦር 4 ወር ገደማ እዚህ ላምልኮ መጥቼ ጥያቄዎች ነበሩብኝ። በዚህም በጸሎት መንፈሶኜ እየጸለይኩኝ ያለ የእግዚአብሔር ሰው ነብይ ድረስ መልእክት ይዞልኝ መጣ። ያም በስሜ ነው የመጣልኝ። ጌታቸው የምትባል በመሬት ክርክር ውስጥ ያለህ እዚህ ጉባኤ ላይ ካለህ እጄን አሳየኛለ። ከዛ እጄን አሳየው። ያም ከቤተሰብ ጋር የነበረ የመሬት ክርክር ነበረ። ይህ ጉዳይ እግዚአብሔር አይቶታል። ባንተ ላይ ተሰሩ ነገሮች ሁሉ እግዚአብሔር ያፈርሳቸዋል። ካርታው ተሰርቶ በእጅህ ይገባል። በቅርብ ጊዜ መተት መሰከራለህ አለኝ። የእግዚአብሔር መንፈስ ይናገረኛል። በመሬት ጉዳይ ክርክር ያለው ሰውን አያለው በመንፈሴ። ተሟጋቾቹ ሊገሉት ነው አለኝ። ጌቾ ተብሎ የሚጠራማን ጌቾ አንተ ነህ። የገዛ ዘመዶች በክርክር ላይ ናቸው። እጄ ላይ ገባ ስትል ነገር ይቀየራል። የደጋሚዎችን ድግምት ወደ ራሳቸው መልሳለሁ። ከዚህ ትንቢት በኋላ በፊታችን ባለው ጥቂት ወር ውስጥ መሬቱ ወደ እጅ ይገባል። አሜን አሜን አላለኝ ብዬ ሰው። ሄይ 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 መሬቱ ወደ እጅ ይገባል። እላይ ላይ የተደገመው ድግምት ዛሬ ፈርሳል። አሜን። እጆቼን ብቻ ንካ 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 ያዘው። ኢየሱስ ክርስቶስ ነው ጌቾ። እንኳን ደስ አለ። አሜን። መተት መሰከራለህ? አዎ መተት መሰከራለህ። አዎ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አዎ። ተማምኖ የመጣ አፍርምና እግዚአብሔርን በእምነት ተቀብየው ሄድኩ። አሜን ብዬ ይሁንልኝ ብዬ ተጸለየልኝ። እግዚአብሔርም አድርጎልኝ ነገሮች ሁሉ ተከናውነው ለድል ለምስጋና መጥቻለሁ። አመስግኑልኝ። ሃሌሉያ። ከዚህ በላይ አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር። አይበቃም? አጨብጭቡ ከዚህ በላይ። ስታጨብጭቡ የናንተን ምስክርነት ተቀበላላችሁ። ተራው በኢየሱስ ክርስቶስ ስም ዛሬ የናንተ ይሆናል። አሜን። ዛሬ ጭንገፋም የሚሰበርበት አሜን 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 ምክንያት የሚሰበርበት ቀን ነው። አሜን። ስለዚህ አውጃለሁ ዛሬ ለአንድ ሰው በኢየሱስ ክርስቶስ ስም ምክንያት ተሰብሮ ተአምራት የሚሆንበት ቀን ይሆንለታል። አሜን አሜን። ይሄን ምስክርነት ሰምታችሁ እንደሆነ አንድ ሰው ብድግ ብሎ ተቀበልኩ ይበል ራስዎን። አሜን። ተቀበልኩ። እናንተ ተቀበላችኋል። ሃሌሉያ። ሚደንቅ ምስክርነት ነው። እግዚአብሔር አምላክ በስሙ ጠርቶ ጉዳዩን ሰራለት እጁ ገባ። እግዚአብሔር ይባረክ። አሜን። ዋው። ሌላው ያው በውስጤ የጸሎት ሬሴውስ ነበር። ከልጆቼ ጋር የጸለይኩ ጸሎት ነበር። ያው በጸሎቴም እግዚአብሔር ልጄ 12ኛ ክፍል ተፈታኝ ነበረች። ያው ለአንድ አመት በኮቪድ ምክንያት ሞራሏ ሁሉ ተነክቶብኝ በጣም እንትን ብሎ ነበርና ያው የጸለይኩኝ ነበር። እዚህ መጥቼ የጸሎቴ ርስ ነበር። እግዚአብሔር ያንን ጸሎቴን ሰምቶ ልጄም በጥሩ ውጤት አልፋ ዛሬ ደብረታቦር ዩኒቨርሲቲ የመጀመሪያውን ግብታ ምስጋና አቀርብልኝ። ዋው! ክብር ለጌታ ለኢየሱስ ይሁን። አው የጸሎታችንንም ባ እግዚአብሔር ይመልሳል። በውስጣችን ምን አለ ልጆች እንዳላችሁ ታቃላችሁና ለልጆቻችን ምን አለ እንደምንጸልይ ታቃላችሁ። ጸሎት ሲሰማ ደግሞ እግዚአብሔር ማመስገን ቀላል አይደለም፣ ያንስበታል። ሃሌሉያ። ሌላው የሆነልኝ ነገር በዚሁ ግረ መንገዴ በጸሎት ርሱስ ነበርኩና በመስራ ቤቴም ጥያቄዎች ነበሩብኝ። የራስ የደረጃ አድገትም ሌሎችም ጥያቄዎች ነበሩብኝና በትጋት ጸልይ ነበር። በዛ ርስ ላይ እግዚአብሔርም ያንን ነገር የጣላተን ሐሳብ ከንቱ አድርጎ እግዚአብሔር አሳክቶ ነገሮችን ሁሉ ወደ ድል አምጥቶ አሳክቶልኛልና ክብር ለእግዚአብሔር ይሁን። ያው ምስጋና ይሄ ነው። ሌሎችም ዛሬ ይያቸው መጣው ደሞ በድል ተመልሼ ለምስጋና እዚህ እንደምቆም ተስፋ አረጋለሁ። እግዚአብሔር ይባርካችሁ። አመሰግናለሁ። ክብር ለጌታ ለኢየሱስ ይሁን። የሚገርም ምስክርነት ነው። በሚገርም ሁኔታ እሱ ተናግሯል። ልጆቻችሁን ዘርጉና በኢየሱስ ክርስቶስም የሚቀጥለውን ተቀበላል በሉት። አሜን አሜን። እግዚአብሔር ይበሉ ጮክ በሉና እግዚአብሔር ካንተ ጋር ነው።
ስለዚህ ይበሉ ስለዚህ ከዚህ በኋላ ኪሳራ በሕይወት አይሆንም ታምራት ይቀጥላል አሜን አሜን ለጌታ ለኢየሱስ ክርስቶስ ክብር አሜን ሰይ የእግዚአብሔር መንፈስ ይናገረኛል በመሬት ጉዳይ ክርክር ያለው ሰውን አያለው በመንፈሴ የእግዚአብሔር መንፈስ ሞት ወደሱ የተራመደ ያሳየኛል ተማጋቾቹ ሊገሉት ነው አለኝ ምክንያቱም በዚህ አንድ ሁለት ሶስት ወር ውስጥ ለመግደል ይፈልጋሉ የጌታ መንፈስ ጌቾ ተብሎ የሚጠራ ማን ነው ጌቾ አንተ ነህ ወደዚህ ውጣ ኦኬ እዚህ ጋር ጌቾ ስም ነው አዎ ጌቾ ስም ነው አዎ ሁለት ልጆች ያሳየኛል አዎ ትክክል የኔ ልጆች ናቸው ሁለት ልጆች አዎ ስንት ልጆች ነው ያሉ ሁለት ልጆች ጌቾ የገዛ ዘመዶች በክርክር ላይ ናቸው yes ሊወስዱ ፈልገዋል አዎ የሚገርመው ጌቾ የሚለውን ስም 1 2 3 4 5 6 7 8 9 10 11 12 13 14 ጊዜ ደጋሚ ቤት ስምን ወስደዋል ሁል ጊዜ ዳር ደርሶ ሊፈረድ ብሎ ይታጠፋል እጄ ላይ ገባ ስትል ነገር ይቀየራል የደጋሚዎቹን ድግምት ወደ ራሳቸው መልሳለሁ ከዚህ ትንቢት በኋላ በፊታችን ባለው ጥቂት ወር ውስጥ መሬቱ ወደ እጅ ይገባል አሜን አሜን አላለኝ ቢሰውዬ ሄይ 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 መሬቱ ወደ እጅ ይገባል አሜን ላይ ላይ የተደገመው ድግምት ዛሬ ፈርሳል አሜን እጆቼን ብቻ ንካ ያዘው ጂሰስ ክራይስት ኦፍ ናዝ እልልታ ጭብጨባ ለኢየሱስ ክብር yes ጌቾ አቤት እንኳን ደስ አለ አሜን መተት መሰከራለ አዎ መተት መሰከራለ አዎ አኖይንቲንግ ቲቪ ቻናል ምታዩ ልስን ጌቾን ተመልከቱ የጠላቶቹ ምክር ፈርሶ እግዚአብሔር አምላክ 14 ድግም ተአቃጥሎ ለዚ ሰው እጁ ላይ ካርታ ሲሰጣ ያለው አሜን ወሰን ያመድ በልና አሜን ፍጥስ ያለ ለባ ጋባሪያ እልልታ ጭብጨባ ለኢየሱስ ክብር የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።